የብሔራዊ ምርጫ ቦርድ የጀዋር ማመድ የዜግነት ጉዳይን በተመለከተ ከኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ማብራሪያ እንዲሰጠው ጠየቀ ጀዋር ማመድ የኢትዮጵያን ዜግነት ለማግኘት አሟልቻለሁ ባለ ሰነድ መሰረት ብቻ ዜግነት ይሰጧል ወይ የሚል ህግ አዘል ጥያቄን ቦርዱ ለባለስልጣን መስሪያ ቤቱ በላከው ደብዳቤ አቅርቧል ኦፌኮ ከዚህ ቀደም ለጀዋር ኢትዮጵያዊነቱን የሚገልጽ መታወቂያ መስጠቱ አይዘነጋም አስናቀ ማርሸት ዝርዝራለሁ የብሔራዊ ምርጫ ቦርድ በጀዋር መሐመድ የዜግነት ጉዳይ ከኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ማብራሪያ እንዲሰጠው ጠይቋል አቶ ጀዋር መሐመድ በቅርቡ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል ሆኗል ጀዋር የፖለቲካ ፓርቲውን በአባልነት መካተቱን ተከትሎ ኦፌኮ የኢትዮጵያ ዜግነት እንዳለው የሚገልጽ መታወቂያም ሰጥቶታል ይህንኑ ጉዳይ ተንተርሶ ኦፌኮ ከዚህ ቀደም ለብሔራዊ ምርጫ ቦርድ ደብዳቤ ማስገባቱ ይታወሳል የደብዳቤው ፍሬ ሀሳብ እንደሚለው ጃዋር ኑሮን ኢትዮጵያ መስርቷል ይዞት የነበረው የአሜሪካ ዜግነትንም መልሷል የኢትዮጵያ ዜግነት እንዲመለስለት ለሚመለከተው የመንግስት አካል ማመልከቻ ማስገብቷል እነዚህንና ማድረግ የሚጠበቅበትን ተግባራት ፈጽሟል በዚህም መሰረት ኦፌኮ ጃዋር የኢትዮጵያ ዜግነት አግኝቷል ማለቱም አይዘነጋም የብሔራዊ ምርጫ ቦርድ በበኩሉ ለኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በጻፈው ባለውለ ገጽ ደብዳቤ በጉዳዩ ዙሪያ ህጋዊ ይዘት የተንተራሰ ምላሽን የሚጠይ ጠጠር ያለ ማብራሪያ ጠይቋል የቦርዱ ጥያቄ በትውልድ ኢትዮጵያዊ የሆነ የሌላ ሀገር ዜግነት ያለው ሰው መደበኛ ኑሮውን ኢትዮጵያ ካደረገ የሌላ ሀገር ዜግነቱን ከተወ ኢትዮጵያዊ ዜግነቱ እንዲመለስለት ለባለስልጣን መስሪያ ቤቱ ካመለከተ ውሳኔ ወዲው ያገኛል ወይስ ያገኝም የሚል ነው ከዚህ በተጨማሪ በደብዳቤው ላይ በፖለቲካ ፓርቲዎች ምዝገባና ና ስነምግባር ስነ መሰረት ሀገር አቀፍ ወይም የክልል ፓርቲ አባል ለመሆን የግድ ኢትዮጵያዊ ዜግነትን ይጠይቃል የሚለው ህግ ተካቷል አስተጓክሎ እስከ የካቲ 9212 ዓ ም ድረስ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ዝርዝር ማብራሪያ እንዲልክለት ጠይቋል አለበለዚያ ጀዋር ማመድ የኢትዮጵያ ዜግነት ለማግኘት አሟልቻለው ባለው ሰነድ መሰረት የተሰጠው ውሳኔ ካለም ባለስልጣን መስሪያ ቤቱ አያይዞ ምላሽ እንዲሰጠው ቦርዱ በደብዳቤው አመላክቷል አሁን ላይ በኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በኩል የሚሰጠው ምላሽ በእንደዚህ አይነት ምክንያት ላልተፈቱ ተመ መሳሳይ ችግሮች እልባት ያስገኛል ብሏል ብሔራዊ ምርጫ ቦርድ